ሰላም እንደምን አላችሁ የአስረኛ ክፍል ማትማቲክስ ዩኒት 2 ላይ ነው የምንገኘው። ፖሊኖሚያል ፋንክሽን የሚል ዩኒት ነው ያለን። በዛሬው ዕለት የዩኒቱን አራተኛ ክፍል የምናየው ይሆናል ማለት ነው በዚህ ቪዲዮ። ርዕሳችንም ዜሮስ ኦፍ ፖሊኖሚያል ፋንክሽን የሚል ቶፒክ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እጋብዛለሁ ማለት ነው። አብራችሁ ይቆዩ። So from grade 6 mathematics lesson, you know how to find the solution or roots of linear and quadratic equation. ከዚህ ቀደም እንግዲህ በዘጠነኛ ክፍል ትምህርት ላይ ወይም አምና በተማራችሁት ማለት ነው ስለ ስኩዌር ሩት ወይም the roots of linear እንዲሁም quadratic function እንዴት አድርገን ሶሉሽን መፈለግ እንደምንችል ተምረናል ይላል እዚህ ጋር ማለት ነው መጀመሪያ ላይ የተሰጠን አክቲቪቲ አለ እዚህ ጋር find the solution of the following equation ይላል ለምሳሌ 2x plus 3 which is equal to minus 5 plus 3x አሁን ይሄ ሁለቱም ከኩል ይሆናል በሌፍት በኩልም በራይት በኩልም ያለው is linear equation ነው ላይክ ተርሞችን ሰብሰብ አድርገን በአንድ በኩል ሌላኛውን ላይክ ተርም ደግሞ በሌላ በኩል ሰብሰብ አድርገን x ብቻውን ሶልቭ ማድረግ ይቻላል ማለት ነው እዚህ ጋር ደግሞ እዚህ ላይ የምታዩት ነገር ወደ ኳድራቲክ ኢኩዌሽንነት ነው የሚቀየረው ምክንያቱም 2x - 3 times 4 plus 2x which is equal to 0 ነው የሚለው እዚህ ላይ 2x በዚህ ስለሚባዛ እያንዳንዱ ወደ ኳድራቲክነት ይቀየራል ማለት ነው እዚህ ጋርም ኳድራቲክ ነው እዚህም ኳድራቲክ ነው እዚህም ኳድራቲክ ነው ኤኒሃው ኳድራቲክም ሆነ ሊኒየር በማን ውስጥ ነው የሚካተተው በፖሊኖሚያል ፋንክሽን ውስጥ ይካተታል so in the activity 2.9 you have tried to find the solution or roots of the equation. For a polynomial function f of x, the root of the equation f of x is equal to 0 is called the root of f of x. እንደምታዩት እንግዲህ እዚህ ጋር ይሄ የተሰጠን ፋንክሽን አለ is equal to 0 is equal to 0 is equal to 0 is equal to 0 ነው የሚለው ይሄንኛውንም ቢሆን ወደ አንድ ዳይሬክሽን ብንወስደው is equal to 0 ይመጣል ይሄንንም ወደዚህ ብንወስደው እዚህ ጋር is equal to 0 ብለን መስራት እንችላለን ስለዚህ ፖሊኖሚያል ፋንክሽን which is equal to 0 ብለን የምንፈልገው ወይም 0 ሊያመጣልን የሚችል ዋጋ zeros of the polynomial function f of x ማለት ነው ወይም the zeros of f of x እንለዋለን ማለት ነው so here we have a definition 2.8 for polynomial function f of x and a real number c. If f of c which is equals to 0, then c is the 0 of f or f of x. Look, አሁን polynomial function f of x የተባለ polynomial function አለ. And real number c ሌላ c የተባለ ቁጥር ቢኖረን እና if f of c ያቺ real number-ዋን በፋንክሽን ውስጥ ብናስገባትና 0 ብታመጣለን ያቺ c ምን ትባላለች zeros of f ትባላለች ወይም f of xን 0 ያመጣችልን ቁጥር ነች ማለት ነው here we have a note እዚህ ጋር ኖት አለ ነው መስታወሻ አንደኛ if x minus c is a factor of f of x then c is the zero of f of x አሁን x minus c የf of x ፋክተር ከሆነ c ምን ይባላል it is the zero of f of x ከዚህ ቀደም ስለ ፋክተር ቴረም ምናምን ስንማር ባለፈው ፓርት ማለት ነው በሶስተኛው ሊሆን ይችላል ወይም በሁለተኛው ፓርት ሊሆን ይችላል እነዚህ ነገሮች አይተን ነበር ስለ ፋክተር ቴረም ስናወራ ማለት ነው ሁለተኛ if c is the zero of f of x then x minus c is a factor of f of x አሁን እዚህ ጋር ሁለቱም ነገሮች ፋክተር ቴረም ላይ አሉ ከላይ ስለ ቴረምስ ኦን ፖሊኖሚያል ፋንክሽን የሚለው ቶፒካችን ላይ ፋክተር ቴረም ሪማይንደር ቴረም ዲቪዥን ቴረም ምናምን የሚባሉ ነገሮች አሉ እዛ ጋር ካሉት ነው ሁለቶቹ የመጡት and number 3 if c is the zero of f of x then c is the root or the solution of the equation f of x which is equal to 0 አሁን c የf of xን 0 የምታደርግ ከሆነች then c ምንድነች ለf of x which is equal to 0 solution ነች እንደማለት ነው ይሄን ነገር more clear ለማድረግ here we have an example እዚህ ጋር ምሳሌ አለን የመጀመሪያው find the zeros of f of x which is equal to x minus 2 times 3x plus 4 times 1 minus 4x
B. Determine the zeros of f of x which is equals to x to the power of 4 minus 13x squared plus 36. C. If x which is equals to 1 is one of the zeros of f of x which is equal to x cubed minus 6x squared plus 11x minus 6, then find the rest of the real zeros and rewrite f of x as a product of its factor ይለናል። እንግዲህ ዜሮዎችን እንድንፈልግ ነው የታዘዝን። ሶ ምን ብለን ነው የምንሄደው? f of x which is equals to 0 ብለን እንሄዳለን። ወይም ይሄ ፋንክሽን እኩል ነው 0 ብሎ መሄድ ማለት ነው። እዩ x minus 2 times 3x plus 4 times 1 minus 4x which is equals to 0። አሁን እዚህ ጋር አንድ ነገር አስተውሉ። ይሄንን የተሰጠንን ፋንክሽን 0 ሊያደርግልን የሚችል ማን ነው ካል አንደኛ x minus 2 0 ከሆነ ሌሎችንም 0 ያደርጋል። ሁለተኛ 3x plus 4 0 ቢሆን ኖሮ ሁሉንም 0 ያደርጋል። ሶስተኛ 1 minus 4x 0 ከሆነ ሁሉንም 0 ያደርጋል። ምክንያቱም ማንኛውም ቁጥር በ0 ሲባዛ 0 ስለሆነ ውጤቱ ማለት ነው። ሶ ይሁት x minus 2 እኩል ነው 0 or 3x plus 4 እኩል ነው 0 or 1 minus 4x እኩል ነው 0። አሁን ከሶስቱ አንዱ 0 የሚሆን ከሆነ ይሄንን 0 ያደርገዋል። ኖት ኦንሊ ከሶስቱ አንዱ ሁሉም 0 ቢሆን ለምሳሌ ይሄንና ይሄም 0 ቢሆን 0 ያደርገዋል። ሶስቱም 0 ሊሆን ይችላል፣ ችግር የለውም። ስለዚህ x minus 2 እኩል ነው 0 ማለት የx ዋጋ 2 ነው ማለት ነው። 3x plus 4 እኩል ነው 0 ማለት የx ዋጋ -4/3 ማለት ነው። ይሄ ሊኒየር ስለሆነ በቀላሉ መፍታት ስለሚቻል 1 minus 4x እኩል ነው 0 ማለት የx ዋጋ 1/4 ነው ማለት ነው። ስለዚህ the zeros of this function is 2 minus 4/3 and 1/4 ናቸው ማለት ነው። ኦኬ እነዚህ ነገሮች የማን ዜሮዎች ናቸው ወይም ማንን ዜሮ የሚያመጡ ናቸው? የተሰጠንን ፋንክሽን እዚህ የተሰጠንን ፋንክሽን ዜሮ ሊያመጡልን የሚችሉ ናቸው ማለት ነው። again b በተመሳሳይ f of x which is equals to 0 ብለን እነሳለን። የተሰጠን እንግዲህ x to the power of 4 minus 13x squared plus 36 ነው is equals to 0 ብለን ነው የምንሄደው። ኦኬ ስለዚህ እዩ x to the power of 4 minus 13x squared plus 34 which is equal to 0 then እዚህ ጋር x to the power of 4 ማለት x squared the power of 2 ማለት እንችላለን። ተመሳሳይ ነው ምክንያቱም x to the power of 4 እንደማለት ነው። የላጻፍ እንዲመቸን ነው የተነተነው ነው። minus 13x squared plus 36 which is equals to 0 look አሁን እንዴት ብዬ ልሂድ? let y which is equal to x squared ብዬ ልሂድ። አሁን x ስኩዌርን y ልበላት። እዚህም x ስኩዌር አለችኝ፣ እዚህም x ስኩዌር አለችኝ። ስለዚህ በx ስኩዌር ቦታ ማን ልተካ ነው? y። ሶ y ስኩዌር ማይነስ 13y ፕላስ 36 which is equal to 0 አይታችኋል። አሁን ኖርማል ይሄ ፖሊኖሚያል ፋንክሽን ነበረ ዲግሪ 4 የሆነ አሁን ወደ ዲግሪ 2 ቀየርኩት። ያ ማለት ወደ ኳድራቲክ ቀየርኩት እንደማለት ነው። በኋላ ግን y እኩል ነው x ስኩዌር መሆኑን እንዳረሱ በኋላ ተተኳታላችሁ ይችን ነገር። ስለዚህ y ስኩዌር ማይነስ 13y ፕላስ 36 እኩል ነው 0። ዜኔን ነገር ፋክተራይዝ እናድርገው። በምንድን ነው ፋክተራይዝ ልናደርገው የምንችለው ካል ኮምፕሌቲንግ ስኩዌር ሜተድ በመጠቀም ማድረግ እንችላለን። ኦኬ በኮምፕሌቲንግ ስኩዌር ሜተድ መተንተን እንችላለን። ስለዚህ ተነተን y minus 4 times y minus 9 which is equal to 0። ስለዚህ ይሄን ነገር 0 ሊያመጣልን የሚችል አንደኛ either y is equal to 4 ነው፣ ሁለተኛ either y is equal to 9 ነው። 9ን በተኩ 9 minus 9 0 0 times this number 0 ያመጣልኛል። 4ን በተካው 4 minus 4 0 0 times y minus 9 0 ይሆናል ማለት ነው። so yን እንደዛ አድርጌ ማግኘት እችላለሁ። ያ ማለት y is equal to ማን 4 and y is equal to 9 አልኩኝ። so xን አላገኘውም እስካሁን። አሁን በy ፈንታ ማን ተካለው? 4 እኩል ነው x ስኩዌር። የx ዋጋ ማን ሊሆን ነው? ፕላስ ኦር ማይነስ 2። y ቦታ ላይ 9ን በተካ የx ዋጋ ማን ይሆናል? ፕላስ ኦር ማይነስ 3 ይሆናል ማለት ነው። ወይም እዚህ ጋር በተቀመጠው መሰረት በy ፈንታ x ስኩዌርን ልተካ። መጀመሪያ እዚህ ላይ ሌት ብዬ ስለሄድኩኝ አሁንም በy ፈንታ x ስኩዌር ልተካ። እዚህ ጋር እንዳለ መጨረስ እንችላለን። በዚህ መንገድም መሄድ እንችላለን። ኦኬ so x square minus 4 times x square minus 9 አሁን x square minus 4 መተንተን ይችላል፣ x square minus 9 መተንተን ይችላል። ይህን ስንተነትነው x minus 2 into x plus 2 ይሆናል።
ይሄንኛውን ደግሞ ስንተነትነው x minus 3 into x plus 3 እኩል ነው 0። ስለዚህ 0 ሊያደርጉልን የሚችሉ ነገሮች እነማን ናቸው? እዚህ ጋር 2ን ብንተካ 0 ያደርግልናል። እዚህ ጋር ማይነስ 2ን ብንተካ 0 ያደርግልናል። እዚህ ጋር 3ን ብንተካ እዚህ ጋር ማይነስ 3ን ብንተካ 0 ያደርግልናል። ስለዚህ ዜሮቻችን እነማን ናቸው? ፕላስ ኦር ማይነስ 2። ያ ማለት ፖዚቲቭ 2 ኔጌቲቭ 2 ፖዚቲቭ 3 ኔጌቲቭ 3። ባጭሩ እዚህ ጋር 4ን ስተኩት የኤክስ ዋጋ ፕላስ ኦር ማይነስ 2 ይሆናል። 9ን ስተኩት ፕላስ ኦር ማይነስ 3 ይሆናል ያልኳችሁ ማለት ነው። ሶ እንደዛ አድርጋችሁ መስራት ትችላላችሁ ማለት ነው። ሶ ዜሮዎቹ እንግዲህ እዚህ ጋር የተጠቀሱ ነገሮች ናቸው። ሲ ምንድነው የሚለው የሲ if x which is equal to 1 is 1 derost of this function የዚህ ፋንክሽን አንዱ 0 ቢሆን ሌሎችን ፈልጉ ነው የሚለው። so by experiment x minus 1 is the zeros of f of x then x minus 1 is one of the factor of f of x እንደማለት ነው። አሁን x is equals to 1 የተሰጠኝ ፋንክሽን 0 ከሆነ x minus 1 ምንድነች? x minus 1 ፋክተር ነች ማለት ነው። በምን ህግ? እዚህ ላይ በተሰጠኝ ኖት መሰረት ማለት ነው። እዚህ ላይ አይታችኋል። if c is a zero of f of x ያ ማለት if 1 is a zero of f of x እንደማለት ነው በታች። then x minus c ያ ማለት x minus 1 is a factor of f of x ከምትለዋ ከሁለተኛዋ ተነስቼ መስራት እችላለሁ እዚህ ጋር። ስለዚህ ምንድነው ማረጋው? one of the factor of f of x using a long division other factors is x square minus 5x plus 6 ይላል። ባጭሩ ይሄንን x cube minus 6x square plus 11x minus 6ን ለማን አካፍለዋለሁ? ለዚህ አካፍለዋለሁ በሎንግ ዲቪዥን። ሎንግ ዲቪዥን እንደምሰራ አይተናል ኦፕሬሽን ኦን ፖሊኖሚያል ፋንክሽን በሚለው ማለት ነው። ከዛ ዲቫይስ እናደርገው ማን ይሰጠናል? ይሄን ይሰጠናል። ይሄ ደግሞ ፋርደር መተንተን ይችላል። አሁን ይሄን ለዛ አካፈል ነው ውጤቱ ይሄን ሰጠን። ስለዚህ ይሄ ሲባዛ በዚህ ይሄን ይሰጠናል። አገን ይሄ ደግሞ መተንተን ይችላል። ይሄን ስንተነትነው እዩት x square minus 5x plus 6 ሲተነተን x minus 2 times x minus 3 ይሆናል። ስለዚህ ይሄን አጠቃላይ ስንተነትነው x minus 2 times x minus 3 times x minus 1 በሶስት ፋክተሮች ማለት ነው። ስለዚህ ይሁት x minus 1 times x minus 2 times x minus 3 ማለት ይሄ ማለት ነው ባጭሩ። ይሄ ማለት ነው እዚህ ጋር ያለው is equals to 0 ብለን ዜሮዎችን ማግኘት እንችላለን። አንደኛዋ 0 1 ነች ተነግሮናል ከላይ። ሁለተኛዋ 0 2 ነች። እዚህ ላይ 2ን ስንተካ 2 minus 2 0 ስለሚመጣ ሶስተኛ 0 እዚህ ጋር 3 ነች። ስለዚህ 1 2 3 are the zeros of the given function f of x ብለን እንሄዳለን። ሌላው ፖይንታችን zeros of polynomial function with their multiplicities የሚል ነገር አለኝ እዚህ ጋር። multiplicities ማለት ለምሳሌ ሁለት የሆነ ፖሊኖሚያል ፋንክሽን ዜሮስ ነው ብንል ምን ያክል ጊዜ multiplicities ይባላል። ምን ያክል ጊዜ ነው ዜሮስ ሊያደርገው የሚችል የሚለው ምናልባት ግልጽ እንዲሆን እንወረድ ወደ ታች። consider f of x which is equal to x cube minus 2x square minus x minus 2. This can be written as a factor form x minus 1 x plus 1 and x plus 2 ተብሎ ይገለጻል። አንድ ያዙልኝ። ሁለተኛ g of x ደግሞ x cube plus 4x square minus 3x minus 18 can be written as in the form of a factor form ማለት ነው simply x plus 3 square times x minus 2። አሁን እዚህ ላይ ዝርዝር ከመግባታችን በፊት ሐሳቡን ላስረዳችሁ። መልቲፕሊሲቲ ማለት አሁን f of x ላይ 0 የሚያደርጉት እዚህ ጋር አንድ ብንተካ 0 ያደርግልናል፣ ማይነስ 1 ብንተካ 0 ያደርግልናል፣ and ኔጌቲቭ 2 ብንተካ 0 ያደርግልናል። ስለዚህ 1 is the zeros of this function with a multiplicity of 1. minus 1 is the zeros of this function with a multiplicity 1 and minus 2 is the zeros of this function with a multiplicities of 1. ምን ማለት ነው? እዚህ ላይ ያለው ፓወር አንድ ነው እንደምታዩት እዚህ ጋር ፓወራቸው አንድ ነው። ወደዚህ ስንመጣ ደግሞ ሞር ግልጽ ለማድረግ የላይኛው ካልገባችሁ እዚህ ጋር ስንመጣ 0 የሚያደርጉት ማን ናቸው? እዚህ ጋር -3 ብተካ 0 ያደርግልኛል፣ 2 ብተካ 0 ያደርግልኛል። 2 - 2 0 ነው and -3 + 3 0 ነው። እዚህ ጋር -3 with a multiplicity of 2 ማለት ነው። መልቲፕሊሲቲ ማለት ፓወሩ ማለት ነው ባጭሩ። -3 2 ታይምስ ነው። ምክንያቱም ይሄ ማለት ምን ማለት መሰላችሁ?
x plus 3 times x plus 3 times x minus 2 እንደማለት ነው። ስለዚህ minus 3 with a multiplicity 2 ማለት ሁለት ጊዜ ነው 0 የምታደርገው ማለት ነው። ስለዚህ እዚህ ጋር የተጻፈው ነገር በሙሉ እሱ ነው የተቀመጠው ማለት ነው ሐሳቡ። Definition: if x minus c the power of k is a factor of the polynomial function f of x, but x minus c the power of k plus 1 is not, then c is said to be the zero of multiplicity k of f of x ይለኛል። አሁን x minus c the power of k ማለት እዚህ ጋር በተሰጠን ምሳሌ መሰረት x minus k minus 3 እንደማለት ብንወስደው the power of k ያልናት ደግሞ k2 ነች። ኦኬ ስለዚህ then c is said to be the zeros of multiplicity እዚህ ጋር አሁን -3 the zeros of f of x with a multiplicity what k ነው የተባለ በk ቦታ 2 ብያቸዋለሁ። ሰው በዛ መንገድ መረዳት አስፈላጊ ነው። ምሳሌ given that x which is equal to -1 is the zeros of f of x which is equal to x cube minus x square minus 5x minus 3 find its multiplicity ይላል። አሁን multiplicity እንድንፈልግ ነው የተጠየቀው። መጀመሪያ ግን x minus 1 I mean x which is equal to -1 is 0 ነው ተብለናል። የዚህ ፋንክሽን 0 ነው ተብለናል። so ፋክተሩ ማን ነው? አሁን -1 0 ከሆነች ፋክተሩ ማን ነው? x plus 1 is a factor of this function ማለት እኮ ነው። and ሁለተኛ find the polynomial function f of x of degree 2 whose zeros are 1 minus 2 and satisfy the condition f of 3 is equal to 30 አሁን ይሄ ነገር ከባድ መስሎ ሊታያችሁ ይችላል፣ ግን ይሁት ምን ያህል ቀላል እንደሆነ። የመጀመሪያው እዚህ ጋር -1 0 ታደርጓለች ከተባል x plus 1 is a factor of this function ነው ብለናል። x plus 1 is a factor of f of x ለምንድን ነው x plus 1 ያልነው ካል እላይ የተሰጡን 3 ፖይንቶች አሉን። if x minus c is a factor of f of x then c ምንድነች ብለናል? 0 ስነች ምናምን ብለናል እኮ ካላይ ከየትም አላመጣ ነው። ስለዚህ x plus 1 ከዚህ የመጣ ነው ፋክተር ነች ማለት ይሄን ነገር ፋክተራይዝ እናደርገዋለን። ይሄን ለዚህ በሎንግ ዲቪዥን እናካፍለዋለን ወይም ባጭሩ ላይ የተሰጠንን በዚህ ስናካፍለው x square minus 2x minus 3 ሲባዛ በዚህ ይሰጠናል ሲተነተን ማለት ነው። further factorizing the quadratic factors gives ይሄን ደግሞ አሁንም ፋክተራይዝ ማድረግ እንችላለን። ይሄን x plus 1 x plus 1 x minus 1 አይታችኋል። ይሄኛው ፋክተራይዝ ሲደረግ ይሄኛው ኳድራቲኩ ያው ይችን ፓርት ይሰጠናል ሲተነተን ማለት ነው። ስለዚህ አሁን x plus 1 times x plus 1 ማለት x plus 1 whole square እንደማለት ነው። x plus 1 whole square times x minus 1 ስለዚህ ዜሮዎቹ እነማን ናቸው ካል አንደኛ -1 is the zero for this function with a multiplicity of 2 ማለት ነው። multiplicity power ማለት ነው። and 3 is the zeros of this function with a multiplicity 1 በቃ እንደዛ አድርገን መጨረስ ነው። ቢ ላይ ደግሞ የተሰጠን ነገር ፋንክሽኑ አልተሰጠን። ፖሊኖሚያል ፋንክሽን f of x እንድንፈልግ ነው የተፈለገው። ዲግሪው 2 እንደሆነ ይታወቃል። ዜሮዎቹ 1 -2 እነዚህ ዜሮዎቹ ናቸው። ስለዚህ x -1 እና x plus 2 እንደማለት ነው ፋክተሮቹ። እንየው እስኪ let f of x which equal to k into x minus 1 times x plus 2 for some k number አሁን x minus 1 x plus 2 ያልነው -1 እና 2 እዚህ ላይ ስለተሰጠ ነው። አሁን እዚህ ጋር 1 x minus 1 እንደማለት ነው፣ -2 ደግሞ x plus 2 እንደማለት ነው። በk ያበዛ ነው ለምንድን ነው? some coefficient ሊኖረው ይችላል ፋንክሽኑ። clearly 1 and -2 are zeros of f of x to find the value of k ምን እናደርጋለን? f of 3 30 ተብሎ ተሰጥቶናል። f of 3 30 ተብሎ ተሰጥቶናል። ይሄው ስለዚህ f of 3 which is equal to k into በx ፈንታ 3 እንተካለን 3 minus 1 አሁንም በx ፈንታ 3 plus 2 which is equal to 30 ብለን ነው የምንሄደው። ስለዚህ ይሄ 3 minus 1 2 and 3 plus 2 5 ስለዚህ 2 times 5 times k 10k ማለት ነው። 10k እኩል ነው 30 over 10 over 10 ስናደርግ ከዋጋ 3 ነው ማለት ነው።
Therefore, the polynomial function with degree 2 is f of x which is equal to 3 into x minus 1 times x plus 2 ከዛ እያስገባችሁ አብዙት እያንዳንዱን 3x square plus 3x minus 6 ይመጣል ማለት ነው። ኦኬ ስለዚህ በዚህ መንገድ በቀላሉ መስራት እንችላለን። ሌላኛው ቴረማችን ሎኬሽን ቴረም ነው። ሎኬሽን ቴረም ሎኬሽን ቴረም እዚህ ጋር ምናልባት አክቲቪቲ አለ። Each of the following determine whether the zeros of the polynomial function are rational, irrational or neither. አሁን f of x እኩል ነው x into x plus 2 into x minus 3 over 2 እዚህ ጋር ደግሞ f of x እኩል ነው x plus root 2 times x minus root 3 f of x እኩል ነው x square plus 1 የሚል ነገር አለ። አሁን ዜሮዎቹን አውጡ ብትባሉ እዚህ ጋር ለምሳሌ ዜሮ ራሱ ኤክስን ዜሮ ብናደርገው ይሄን ዜሮ ያደርግልናል ሙሉ። እዚህ ጋር ማይነስቱን ብንተካ ዜሮ ያደርግልናል። እዚህ ጋር ደግሞ 3 ኦቨርቱን ብንተካ ዜሮ ያደርግልናል። ስለዚህ ራሽናል ነው ኢራሽናል ነው ወይስ ናይዘር ነው ነው የሚለን። ዜሮ ለምሳሌ ራሽናል ነች አይደል? ኔጌቲቭ ቱም ራሽናል ነች። 3 ኦቨርቱም ራሽናል ነው። እዚህ ጋር ደግሞ ኔጌቲቭ ሩት 2 ኢራሽናል ነው። እዚህ ጋር ሩት 3 ኢራሽናል ነው። እዚህ ጋርስ x ስኩዌር ፕላስ 1 ሪሊ x ስኩዌር ፕላስ 1 ዜሮ መሆን የሚችል ይመስላችኋል? x ስኩዌር ፕላስ 1 ላይ ማንኛውንም ቁጥር ብትተኩ ዜሮ ሊሆን አይችልም። ማንኛውንም ቁጥር። ስለዚህ ናይዘር ነው የምንለው። ለምሳላችሁ እዚህ ጋር የፈለጋችሁትን ቁጥር ከታች ውስጥ x ላይ አይዘር ኔጌቲቭ ኦር ፖዚቲቭ አስገቡ። ዜሮንም አስገቡ። ዜሮ የምታስገቡት 0 ስኩዌር ፕላስ 1 1 ነው። ኔጌቲቭ ቱን ብታስገቡት 4 + 1 5 ኦልዌይስ ፖዚቲቭ ነው። ከአንድ በላይ የሆነ ዋጋ ነው የምናገኘው እንጂ ይህ ቁጥር ዜሮ ሊሆን አይችልም ማለት ነው። ስለዚህ ናይዘር እንላለን። ሶ እሱ ነው አክቲቪቲው የሚለው። ኮንሲደር f of x which is equal to x cube minus 3 minus root 3 and root 3 are the zeros of f. ኦኬ ግልጽ ነው። አሁን እንደዚህ አይነት ፋንክሽን ቢሰጠን f of x which is equal to x square minus 3 ይህ ፋንክሽን ተሰጠን። የዚህ ዜሮዎች እነማን ናቸው ካል ፕላስ ኦር ማይነስ ሩት 3 ነው። ኔጌቲቭ ሩት 3 ወይም ፖዚቲቭ ሩት 3። ምክንያቱም x ስኩዌር ማይነስ 3 እኩል ነው 0 እንልና x ስኩዌር እኩል ነው 3 ከዛ ቦት ሳይድ ሩት እናስገባዋለን። ከዛ ፕላስ ኦር ማይነስ ሩት 3 ነው ሊሆን የሚችለው ሶሉሽን። ስለዚህ ዜሮ የሚያደርጉልን ነገሮች ኢራሽናል ነምበርስ ናቸው። The table of the value of the given function for -2 less than or equal to x less than or equal to 2 and x is an integer in the following table ይላል። እዚህ ጋር የተሰጠ ቴብል አለ። ለምሳሌ x እኩል ነው -2 -1 0 1 2 f of x 1 -2 -3 -2 1 አሁን ይት የx ዋጋ በማንና በማን መካከል ነው? በ2 እና በ2 መካከል ነው የተሰጠን ኢንቲጀር ነው። የf of x ዋጋ ልክ ይሄን አገኘን ማለት ነው። ስለዚህ since f of -2 ስንት ነው? 1 ነው greater than 0 ነው አለ። and f of -2 ደግሞ f of -1 ማለት ነው። f of -1 ደግሞ -2 ነው which is less than 0 ነው። we see that the value of f changes sign from positive to negative between -2 and -1 and observe that one of the irrational roots is root negative root 3 which is approximately -1.73 lies between those two numbers. አሁን እዚህ ላይ ሎኬሽን ቴረም አላማው መሰላችሁ ሁለት ተመሳሳይ ሳይን ያላቸው የx ዋጋዎችን ተጠቀም -2 እና -1 -2 እና -1 ኔጌቲቭቱን ስንጠቀም ፖዚቲቭ ቫልዩ ያገኛል። -1 ስንጠቀም ደግሞ ኔጌቲቭ ቫልዩ ያገኛል። ስለዚህ ሳይን ቼንጅ ያደረገ ያ ማለት ፖዚቲቭ ነበር ወደ ኔጌቲቭ ቼንጅ ያደረገ። ስለዚህ ቼንጅ ካደረገ በመካከላቸው በ2 እና በ-1 መካከል f of xን 0 ሊያደርግልን የሚችል ዋጋ አለ ማለት ነው። አሁን f of -2 1 የመጣ እንጂ 0 አልመጣልንም። f of -1 ደግሞ ኔጌቲቭ 2 ነው እንጂ 0 አልመጣልንም። ስለዚህ በኔጌቲቭ 2 እና በኔጌቲቭ 1 መካከል 0 ሳለን ያ ቁጥር ማን ነው? approximately -1.73 ነው ወይም √3 ኔጌቲቭ √3 ነው ማለት ነው።
ኔጌቲቭ ሩት 3 በማን መካከል ነው የሚገኘው? አሁን ኔጌቲቭ 1.73 አይታችሁ ከሆነ በኔጌቲቭ 2 እና በኔጌቲቭ 1 መካከል ይገኛል ማለት ነው። ስለዚህ እሱን ነው የሚለን። ሌላ በ1 እና በ2 መካከል እንስቲ ኤፍ ኦፍ 1 ኔጌቲቭ 2 ነው። ኤፍ ኦፍ 2 1 ነው። አሁን ሳይን ቼንጅ አደረገ። ከኔጌቲቭ 2 ወደ 1 ቼንጅ አደረገ ሳይን። ስለዚህ በሁለቱ መካከል በ1 እና በ2 መካከል ምን አለ? there is the zeros አለ ማለት ነው። ራሽናል ሩት አለ ማለት ነው። እሱም ማን ነው? ሩት 3 ነው which is approximately 1.72 እዚህ ጋር 3.72 የሚለውን አስተካክሉ። 1.72 is found between 1 and 2 እዚህ ጋር ሩት 3 ብሎ ኔጌቲቭ 1.73 ብሎ አለ። እዚህ ጋር 1.73 ወይም 72 አካባቢ ነው የሚሆነው እንጂ 3.72 አይደለም። ሶ ሎኬሽን ቴረም እሱን ነው የሚለው። በበለጠ ደግሞ እኔው እዚህ ጋር ዴፊኒሽን አለው የራሱ የሆነ ቴረም። let a and b be real numbers such that a less than b a እና b የተባሉ ሪል ነምበሮች አሉ። መጀመሪያ a ከb ያንሳል። ሎክ እዚህ ላይ ቅድም የወሰድናቸው ማለት ነው። ለምሳሌ a እና b እንደምታዩት ኔጌቲቭ 2 ለዛን ኔጌቲቭ 1 አይደለ? a ከb ያንሳል። if f is a polynomial function such that f of a and f of b have opposite sign አይታችኋል። f of 2 1 ነው። f of ኔጌቲቭ 1 ደግሞ ኔጌቲቭ 2 ነው። ስለዚህ ኦፖዚት ሳይን አመጡ። 1 እና ኔጌቲቭ 2 እንደምታዩቸው ኦፖዚት ሳይን ናቸው። so having opposite sign then there is at least one zeros of f between the number a and b ስለዚህ ቢያንስ በማይነስ2 እና በማይነስ1 መካከል at least ይህን ፋንክሽን f of x ን 0 ሊያደርግልኝ የሚችል ቁጥር አለ። this is called location theorem ይባላል። location theorem It's sometimes possible to estimate the zeros of polynomial function from the table of values ይላል። ቴብል ቫልዩ ይኖራል። ምናልባት ታች መጨረሻ መጽሐፉ ጥግ ላይ ሊሆን ይችላል። ቴብልን በመጠቀም ዜሮዎችን ማወቅ ይቻላል። ኤኒሃው እዚህ ጋር ምሳሌ አለ። ምሳሌያችንን ስንሰራ የበለጠ ይገባናል ማለት ነው። ኦኬ ማለት እዚህ ጋር ምን ሊል ፈልጎ ነው? መጨረሻ ላይ ቴብል በመያዝ ሳይሆን it's sometimes possible to estimate the zeros of polynomial function from the table of values ቴብልን በማዘጋጀት ምናምን ወይም አሁን እንዳልኳችሁ ቴብል ከታች ላይ ሊቀመጥ ይችላል እያንዳንዱ ለነዚህ ለኢራሽናል ነምበሮች ማለት ነው። ምክንያቱም ኢራሽናል ነምበሮችን ሲምፕሊ ዋጋቸውን በቀላሉ ማግኘት አንችልም። ለምሳሌ ሩቱን አናውቀው ካልኩሌተር ካልተጠቀምን በስተቀር ሩት 5 ስንት እንደሆነ ዋጋው አይታወቅም። ሩት 6ም እንደዛው። እነዚህ ኢራሽናል ነምበሮች ናቸው። ኢራሽናል ያ ማለት a over b ፎርም መጻፍ የማይችሉ ማለት ነው። let f of x which is equal to x power of 4 minus 2x cube minus 4x square plus 4x plus 4 this is a given function. Construct a table of value and use the location theorem to locate the zeros of f for the integer x and negative 3 less than equal x less than equal 3 አሁን ተመልከቱ እዚህ ጋር እንዳልኳችሁም መጨረሻ ላይ ቴብል መጠቀም ሳይሆን እንደዛ አይነት ቴብሎችን ኮንስትራክት በማድረግ መስራት ይቻላል ለማለት ፈልጎ ነው። ስለዚህ ሎኬሽን ቴረምን በመጠቀም የኤፍን ዜሮዎች ሎኬት አድርጉ ነው የተባለው። ኤክስ ግን በማንና በማን መካከል መሆን መቻል አለበት? በኔጌቲቭ 3 እና በ3 መካከል ማለት ነው። አሁን ኢንቲጀሮችን አስገባለሁ እዚህ ጋር ከኔጌቲቭ 3 ይዞ እስከ 3 ድረስ ኔጌቲቭ 3 ኔጌቲቭ 2 ኔጌቲቭ 1 ኔጌቲቭ 0 1 2 3 አሁን እዚህ ጋር ተመልከቱልኝ። f of x እንግዲህ ኔጌቲቭ 3 እዚህ ውስጥ ሳስገባ ኔጌቲቭ 3 the power of 4 minus 2 into negative 3 the power of 3 minus 4 into negative 3 square plus 4 times negative 3 plus 4 ብዬ ሳስገባ 91 አገኘው ወይም 91 ኔጌቲቭ 2 እዚህ ሳስገባ 12 አገኘው ኔጌቲቭ 1 ሳስገባ ኔጌቲቭ 1 አገኘው 0ን ሳስገባ 4 እንደምታው 0ን እዚህ ጋር እዚህ 0 እዚህ 0 እዚህ 0 እዚህ 0 አራት ብቻ ይቀራል ማለት ነው። 1 ሳስገባ 3 2ን ሳስገባ ኔጌቲቭ 4 and 3ን ሳስገባ 7 አገኘው። አሁን ዜሮዎች ይህን ፋንክሽን 0 ሊያደርጉልኝ የሚችሉ የት ላይ ይገኛሉ ነው ጨዋታው። እዩ አንደኛው ሳይን ቼንጅ ያደርግበትን ነው የምናይ። ፖዚቲቭ ሆኖ መጥቶ እዚህ ጋር ኔጌቲቭ ሆነ ከ12 ወደ ኔጌቲቭ 1 ወረደ። ስለዚህ በኔጌቲቭ 2 እና በኔጌቲቭ 1 መካከል 0 ሊያደርግልኝ የሚችል ቁጥር አለ ማለት ነው። because f of negative 2 12 ነው which is positive f of negative 1 ደግሞ negative 1 ነው which is negative
ስለዚህ ሳይን ቼንጅ አድርጓል ማለት ነው ከ12 ወደ ኔጌቲቭ 1 ሶ there is a zeros between x is equal to minus 2 and x is equal to minus 1 ማለት ነው። ይኸው x is equal to minus 2 እና x is equal to minus 1 ላይ ምን አለ? ዜሮ አለ ማለት ነው። in addition to that እዚህ ጋር የታችሁ ተሆነ 4 3 ካለ በኋላ ኔጌቲቭ 4 አለ። ስለዚህ ከ3 ወደ 4 ሳይን ቼንጅ አድርጓል። ፖዚቲቭ ነበረ ኔጌቲቭ 1 ነው። ሶ በአንድ እና በሁለት መካከል that means x is equal to 1 እና x is equal to 2 መካከል ይህንን ፋንክሽን ዜሮ ሊያደርግልኝ የሚችል ቁጥር አለ ማለት ነው። ይህ ሎኬሽን ቴረም ኦኬ። ሌላው አሁንም በሁለት እና በሶስት መካከል እዚህ ያልጨረስ ነው አለ። በሁለት እና በሶስት መካከል ማለት ምን ማለት ነው? f of 2 ስተካ ኔጌቲቭ 4 ነው። f of 3 ስተካ 7 ነው። ስለዚህ ሳይን ቼንጅ አደረገ። ሶ በሁለት እና በሶስት መካከልም ዜሮ አለኝ። ሌላም እዚህ ላይ የዘለል ነው። አሁን ከ12 ወደ ኔጌቲቭ 1 ነው። ከኔጌቲቭ 1 ወደ 4ም ቼንጅ አድርጓል። ስለዚህ በኔጌቲቭ 1 እና በዜሮ መካከልም ሌላ ዜሮ ሊያደርግልኝ የሚችል ቁጥር አለ ማለት ነው። ስለዚህ በኔጌቲቭ 1 እና በዜሮ በሁለት እና በሶስት እንዲሁም ወይም በአጭሩ ያሉትን ልንገራችሁ እዚህ ጋር በኔጌቲቭ 2 እና በኔጌቲቭ 1 መካከል ዜሮ ሊያደርግልኝ የሚችል ቁጥር አለ ኢራሽናል ነምበር። በኔጌቲቭ 1 እና በዜሮ መካከልም አለ ሳይን ቼንጅ ያደረገበትን። አሁንም በአንድ እና በሁለት እና በሶስት መካከል ዜሮ ሊያደርግልኝ የሚችል ኢራሽናል ነምበር አለ ማለት ነው፣ የማይታወቅ ቁጥር። Another example 4 using location theorem show that a polynomial function f of x which is equal to x to the power of 6 minus 2x to the power of 5 minus 4x squared plus 4x plus 4 has a zero between x is equal to 1 and x is equal to 2. አሁን ተመልከቱ እዚህ ጋር የተሰጠ ፋንክሽን አለ። በአንድ እና በሁለት መካከል ዜሮ ሊያደርግልኝ የሚችል ቁጥር መኖሩን ሾው አድርጉ ነው። እንዴት ነው ሾው የምናደርገው? አንደኛ አንድን አስገቡት እዚህ ውስጥ። አንድን ስታስገቡ ስንት አገኛችሁ? 3 መጣ። አንድ ቁጥርን እዚህ ብታስገቡት ማለት ነው x equal to 1 3 is positive። ሁለተኛ ሁለትን ተኩት። ሁለትን እዚህ ውስጥ ስትተኩት ይኸው to the power of 6 minus 2 times to the power of 5 እያላችሁ ስትተኩት ኔጌቲቭ 4 መጣ። ስለዚህ ከፖዚቲቭ 3 ወደ ኔጌቲቭ 4 ሳይን ቼንጅ አደረገ። so if there is a sign change then there is a zeros between 1 and 2 በአንድና በሁለት መካከል ይህንን ፋንክሽን ዜሮ ሊያደርግልኝ የሚችል ቁጥር አለ ማለት ነው። ኦኬ ስለዚህ በዚህ መንገድ ነው የምንረዳው። ሌላው ራሽናል ሩት ቴስት የሚባል ቴረም አለን ደግሞ ቴረም 2.5 ራሽናል ሩት ቴስትስ suppose that all the coefficients of the polynomial function described by f of x which is equal to an x to the power of n plus an minus 1 x to the power of n minus 1 plus a2 x to the power of 2 plus a1 x plus a0 ይሄ ምንድነው? ፖሊኖሚያል ፋንክሽን ፎርማት ነው አይደለ? የት እንደሚጻፍ are integers with an different from 0 and a not different from 0 if p over q is a root of f of x in the lowest form then p is a factor of a not and q is a factor of an. አሁን ተመልከቱ እዚህ ጋር የተሰጠን ፖሊኖሚያል ፋንክሽን አለ። እንዴት ዲስክራይብ እንደተደረገ አይታችኋል። p of q የተባለ በሬሾ የተቀመጠ ወይም በፍራክሽን የተቀመጠ ቁጥር የf of x ሩት ቢሆን ሩት ማለት ሲምፕሊ ሶሉሽኑ እንደማለት ነው እና in the lowest form ነው የሚቀመጥ። ያ ማለት ተቃሎ ለምሳሌ 40 20ኛ ቢሆን ወይም 20 40ኛ ቢሆን 1 2ኛ እንደማለት ነው ሲቃለል። ስለዚህ ተቃሎ ቢቀመጥ ዜን p የላይኛዋ ማለት ነው ኑሜሬተሯ ምንድነች? f ፋክተር ኦፍ a ኖት የኤኖት አካፋይ ነች ማለት ነው። ኤንድ ኪው ደግሞ የኤን ምንድነች? ፋክተር ነች እያለን እስኪ እዚህ ጋር እኔ ስቴፖች አሉን ራሽናል ዜሮን የምናወጣበት ምክንያቱም ስለ ራሽናል ሩት ቴስት ነው እያወራን ያለ ነው። steps to find the rational zeros of polynomial function f of x there are almost 5 steps 5 ስቴፖች አሉ። የመጀመሪያው arrange the polynomial in descending order of the form ax is x to the power of n plus an minus 1 x to the power of n minus 1 plus a2 x to the power of 2
ፕላስ a1x ፕላስ a0 በዚህ ቅደም ተከተል መሰረት በአሴንዲንግ በዲሴንዲንግ ኦርደር አስቀምጡት። ዲሴንዲንግ ማለት እዚህ ላይ ትልቅ ፓወር ያለው ከዛ ትንሽ ፓወር እያለ ከትልቅ ወደ ትንሽ አስቀምጡ፣ ሪአሬንጅ አድርጉት ማለት ነው የመጀመሪያው ስቴፕ። ሁለተኛ write down all the factors of the constant term a0 የዚህን ፋክተሮች አውጡ ሁሎችንም። these are all possible values of p ማለት ነው ወይም የp ዋጋ because ቀደም ላይ p of x ማም ነው p over q ያልነው ነገር ስላለ ምክንያቱም p የማን ፋክተር ነው ብለናል የa0 ፋክተር ነው። ስለዚህ possible valueዎችን የpን ዋጋ ፈልጉ አለ መጀመሪያ። ሁለተኛ አሁንም write down the factors of the leading coefficient የn ፋክተሮችን ያ ማለት የqን ዋጋ ዘርዝሩ አለ። አራተኛ write down all the possible values of p over q ን ደግሞ አውጡ። remember that since the factor can be negative አሁን ፋክተር ኔጌቲቭ ሊሆን ይችላል እዚህ ጋር እንዳትደናገሩ ኔጌቲቭ ቢመጣ ይሆናል አይሆንም እንዳትሉ ይሆናል። ስለዚህ p over q and negative p over q must be both included satisfy value cross out any duplicates ይላል። and በመጨረሻም identify those values of p over q for which f of p over q is equal to 0 these are all the rational roots of f of x ኦኬ አሁን ራሽናል ስንል ራሽናል ነምበሮች ናቸው። ማንኛውም ራሽናል ነምበር የተሰጠንን ፋንክሽን ዜሮ ሊያደርግልን የሚችሉ ራሽናል ነምበሮችን ነው እየፈለግን ያለ ነው። እዚህ ጋር ራሽናል ሩት ቴስት ስንል ወይም ሩትስ ኦፍ ስንል ሩትስ ኦፍ f of x ስንል ሶሉሽን ነው ብያችኋለሁ። ወይም ባጭሩ ዜሮ ሊያመጡልን የሚችሉ ማለት ነው የተሰጠንን ፋንክሽን ዜሮ ሊያደርጉልን የሚችሉ so p over q ከሰራን በኋላ f of p over q ምን ያደርግልናል ዜሮ ያደርግልናል ማለት ነው። ምሳሌ እንስራ እስቲ። አሁን እነዚህ 5 ስቴፖችን ተጠቅመን ነው የምንሰራው። ምሳሌ እንስራ። in each of the following find all the rational zeros of the polynomial a f of x which is equal to x squared plus x minus 2 b f of x is equal to x cubed minus 1 plus 1 c f of x which is equal to 6x cubed plus 13x squared minus x minus 2 and d f of x is equal to 1 over 2 x cubed plus x squared minus 1 over 2x minus 1 ከነዚህ ሁሎችን ባይሆን እስኪ የተወሰኑትን እንስራ። ምክንያቱም የምንፈልገው ሐሳቡን እንድንረዳ ነው። ሞር ደግሞ ክሊር እንዲሆንልን ኤክሰርሳይዞችንም መስራት መልመድ አለባችሁ ማለት ነው። የመጀመሪያው እስኪ የኤን የመጀመሪያው ምንድነው የምናደርገው ይቺ የማን ዋጋ ነች? ይቺ ማለት የፒ ዋጋ ነች አይደል? ኤንድ እዚህ ጋር ደግሞ ዋን አለች የኪው ዋጋ ማለት ነው። ወይም ምን ማለት ነው ይቺ ኤን ነች፣ ቱ ማለት ኤን ነች። እዚህ ጋር ማን ነው ኤ ኖት ነች፣ ሶሪ ማይነስ 2 ኤ ኖት ነች። ዋን እዚህ ጋር ደግሞ የዚህ ኮኤፊሺየንት ደግሞ ኤን ነች። ፒ ማለት የዚህ አካፋይ ነች፣ ኪው ማለት ደግሞ እዚህ ጋር ያለችው የአንድ አካፋይ ነች። ኦኬ ወይም እዚህ ጋር ልምጣላችሁ ሲ ላይ ኤ ኖት ማለት 2 ነው። ፒ ማለት የሁለት አካፋይ ማለት ነው። ኤን ማለት 6 ነው። ኪው ማለት ደግሞ የስድስት አካፋይ እንደማለት ነው። ኦኬ እንምጣ ወደ ሶሉሽኑ። f of x which is equal to x squared plus x minus 2 has a leading coefficient a2 which is equal to 1 a2 ያለው ለምንድን ነው 2 የተጠቀመው? ዲግሪ 2 እንደማለት ነው። እንደምታዩት ዲግሪ 2 ነው። ስለዚህ ኮኤፊሺየንቷ 1 ነች and constant a ደግሞ -1 so possible value of p ማለት የማን ፋክተር ማለት ነው? የሁለት ፋክተሮች የኔጌቲቭ 2 ፋክተሮች which is plus or minus 1 እና plus or minus 2 ነው። አሁን ኔጌቲቭ 1ም ፖዚቲቭ 1ም ኔጌቲቭ 2 ፖዚቲቭ 2 ለኔጌቲቭ 2 አካፋይ ናቸው። possible value of q ስንል ደግሞ የአንድ ቁጥር አካፋዮች plus or minus 1 ናቸው። the possible rational zeros የምንላቸው ደግሞ p over q የምንለው ደግሞ r plus or minus 1 plus or minus 2 ነው። ለምንድን ነው እንደዚህ ሆነው ካል p over q ነበር የተባልና ይሄንን ቫልዩ plus or minus 1 ለፕላስ or minus 1 አካፍሉት። ኦኬ አሁንም plus or minus 2 ለፕላስ or minus 1 አካፍሉት። ራሱ plus or minus 1 plus or minus 2 ነው የሚመጣው። ስለዚህ እነዚህ since f of x is a polynomial function of degree 2 it has at most 2 zeros and from the 4 possible rational zeros at most 2 can be the zeros of
f we can check using the table below ይላል። እንግዲህ እዚህ ጋር ከተዘረዘሩ ከአራቱ ቁጥሮች ቢበዛ አትሞስት ማለት ቢበዛ ማለት ነው ሁለቱ ይህን ፋንክሽን ዜሮ ያደርጉታል ማለት ነው። ቼክ እናድርግ እስቲ። የኤክስ ዋጋ እንግዲህ -2 አለን፣ -1 አለኝ፣ 1 አለኝ፣ 2 አለኝ። እነዚህ አራቱ ሁላ እዚህ ጋር ያሉ ናቸው። እዚህ ጋር -1 አለ፣ -2 አለ፣ -1 +1 ኤንድ -2 +2 አለኝ። ይሄው ዘረዘርኳቸው። ከዛ -2ን ስተካ ፋንክሽኑ ላይ 0 አመጣልኝ። -1 ስተካ -2፣ 1ን ስተካ 0፣ 2ን ስተካ 4። ስለዚህ ዜሮዎች እነማን ናቸው? -2 እና 1 ናቸው ማለት ነው። ስለዚህ የዚህ ፋንክሽን ሩቶች እነማን ናቸው? -2 እና x = -2 እና x = 1 ናቸው ማለት ነው። እንደምታው therefore the zeros of f of x are -2 and 1 እንላለን። በተጨማሪም አሁንም የማንን ስራ የቢ እንግዲህ unfortunately ተመሳሳይ ነው። የኤን ዋጋ እና የኤ ኖት ዋጋ እንደምታዩት 1 ነው፣ ይሄም 1 ነው። ሊዲንግ ኮኤፊሺየንቱ 1 ነው፣ ኮንስታንቱም 1 ነው። ስለዚህ ፖሲብል ፋክተሮቹ የ1 እና የ1 ፕላስ ኦር ማይነስ 1 ነው። ዜሮዎችን ፕላስ ኦር ማይነስ ነው። ስለዚህ ዜሮ ሊያደርግልን የሚችለው ማን ነው? ቼክ ዳት f of 1 which is equal to f of -1 which is equals to 1 different from 0. So we can conclude that the given polynomial has no root 0. አሁን ፕላስ ኦር ማይነስ 1 ናቸው ዜሮ ያደርጉልናል ብለን ይጠበቅናቸው፣ ግን ስንተካ ሁለቱም ሳያደርጉልን ቀሩ ማለት ነው። እዚህ ጋር አንድ ነገር ግር እንዳይላችሁ ፖሲብል ዜሮስ ነው እየፈለግን ያለ ነው። ዜሮ ሊያደርጉልን የሚችሉ ፖሲብል ነምበሮች እነማን ናቸው ነው እንጂ ግዴታ ዜሮ ያደርጉልናል ማለት አይደለም። ኦኬ። ስለዚህ እዚህ ጋር ደግሞ ፕላስ ኦር ማይነስ 1ን ብንተካ ሁለቱም ውጤቱ 1 ነው የመጣ። 1 ደግሞ ከዜሮ ይለያል። ስለዚህ ዜሮ የለንም ማለት ነው። የሲ ደግሞ ለምሳሌ ኤ3 ያ ማለት ሊዲንግ ኮኤፊሺየንቱ 6 ነው፣ ኮንስታንቱ -2 ነው። አሁን የኔጌቲቭቱን አካፋዮች እና የስድስት አካፋዮች መዘርዘር ይኖርብናል። የኔጌቲቭቱ ፕላስ ኦር ማይነስ 1 ፕላስ ኦር ማይነስ 2 ነው። የስድስት ደግሞ ፕላስ ኦር ማይነስ 1 ፕላስ ኦር ማይነስ 2 ፕላስ ኦር ማይነስ 3 እና ፕላስ ኦር ማይነስ 6። ስለዚህ ፒ ኦቨር ኪዩብን ስንፈልግ ፕላስ ኦር ማይነስ 1 ፕላስ ኦር ማይነስ 1 ኦቨር 2 ፕላስ ኦር ማይነስ 1 ኦቨር 3 1 ኦቨር 6 2 ኦቨር 3 ይሆናል። እንግዲህ እነዚህ በሊስት ፎርም ነው የተቀመጡት። ሶ ከነዚህ መካከል አትሞስት ስንት እዩት። f of x is a polynomial function of degree 3. It has at most 3 zeros. at most 3 zeros ላይም at most 2 zeros ብለናል። at most ማለት ቢበዛ የዲግሪውን ብዛት ያክል የዲግሪውን ዲግሪ 3 ነው። እሲ ላይ የታችሁ ተሆነ ሲ የታለ ሲ ዲግሪ 3 ነው። ስለዚህ ዜሮዎቹ ከዲግሪው ሊበልጡ አይችሉም ማለት ነው። ስለዚህ at most ከነዚህ መካከል ሰወስት ቢበዛ ዜሮ ያደርጉልናል። እነሱም ቼክ ሲደረጉ f of -1 over 2 እና ሶስት ነገሮች አግኝተናል። -1 over 2 -2 እና 1 over 3 ዜሮ ያደርጉልናል ማለት ነው። ስለዚህ ዜሮዎቹ እነማን ናቸው እዚህ ፋንክሽን ከተባለ -1 over 2 -2 እና 1 ናቸው እንላለን ማለት ነው። ኦኬ ሶ እንደዚህ መሆናቸውን ካወቅ -1 over 2 -2 እና 1 over 3 ካወቅ ነውት 3x - 1 2x + 1 x + 2 ብለን መተንተን እንችላለን። ምክንያቱም ኦልሬዲ ዜሮ የሚያደርጉት ቁጥሮች ስለታወቁ ተንትነን ማስቀመጥ እንችላለን። ሶ ይሄ ማለት እንግዲህ እዚህ ጋር -1 over 3 እዚህ ጋር ማን ነው 1 over 3ን ብንተካ ዜሮ ያደርግልናል። እዚህ ጋር ደግሞ -1 over 2ን ብንተካ ዜሮ ያደርግልናል። እዚህ ጋር ደግሞ -2ን ብንተካ ዜሮ ያደርግልናል እንደማለት ነው። የዲንም በዚህ መሰረት ስሩት። ኦኬ ተመሳሳይነት ያለው ነገር ስለሆነ ማለት ነው። ሶ ጋይስ ይሄን ይመስል ነበር የዛሬው ክላሳችን ማለት ነው። በሌላ ክላስ ደግሞ በፓርት 5 ግራፍስ ኦፍ ፖሊኖሚያል ፋንክሽን ግራፋችን ምን እንደሚመስል የምናይ ይሆናል። አይ ሆፕ የሆነ ነገር እንደያዛችሁ ተስፋ አድርጋለሁ። ያልገባችሁና ክሊር ያሉናችሁ ነገር ካለ ኮሜንት ሴክሽን ላይ ያሳውቁኝ። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም የቪዲዮ ወደ ሌሎች ሰዎች እንዲደርስ ደግሞ ላይክ ማድረጋችሁን እንዳትረሱ። በተረፈ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ